بسم الله الرحمن الرحيم الحمد لله والصلاة والسلام على رسول الله وعلى آله وصحبه ألا تكبرتُن تردَّتُ عندما توجه السلام عليكم ورحمة الله وبركاته دميتها وكوسمون بتامي تورع لنا ألم يتشانك بتهلو سل كورونا فيروس عندنا طبويش لا استوصى مكرل كورونا فيروس دميتها وكو بقتله بتنفاش ودسو في جلال. ስለዚህ እንደዚህ አይነት ጉዳዮች ሲከሰቱ እንደዚህ አይነት በላዎች ሲመጡ አንድ ሙስሊም ማድረግ ያለበትን ነገር ማወቅ ይጠበቅበታል ይህም በዲናችን ሙሉ ነው ነቢያችን ስለ ላ ሰለም በብዙ ሁኔታቸው ውስጥ አስተምሮናል። ከዛ ውስጥ አንድ ሰው ማድረግ ያለበት ሰበቦችን መሟላት ነው ከዚህ በሽታ የሚከላከልበትን ምክንያቶች በማድረስ በአላ ስብን ወተላ መመካት አንድ ሰውዬ ወደ ነቢዩ ስለ በመምጣት ግመሌን አስሬ ወይ ደግሞ ግመሌን ለቅቄ በአላህ ልመካ ወይስ አስሬ ልመካ ስል ነቢዩ ስለ ላሁ ሌ ሰለም ቅልሃ ወተወከል ገመላዋን እሰራትና በአላህ ተመካ አሉት ስለዚህ አንድ ሰው ማድረግ ያለበት ምክንያቶቹን ማሟላት ወይ ደግሞ ሰበቦቹን ማድረስ ይጠበቅበታል ከዛ ውስጥ እንግዲህ እጃችንን በሳሙና በአልኮል በተደጋጋሚ ማጽዳት ወይ ደግሞ መታጠብ እንደሚታወቀው አንድ ሙስሊም ሁልጊዜም ውضእ ያድርጋል ይህም ከንጽህና ነው እንደገናም ደግሞ አፍንጫ ውስጥ ውሃ አስገብቶ ይወጣል ይህም ከንጽህና ነው ይህን ጉዳይ አዘውትሮ መቀጠል ያስፈልጋል ሌላው ሰዎች የሚበዙበት ቦታዎች ላይ ካለመገኘት ራስን መቆጠብ እንዲሁም ደግሞ መጨበጥ ከሰው ጋር ንክኪ አለማብዛት ያስፈልጋል ሲያስንጥሰን ወይ ደግሞ ሲያስለን አፍንጫችን ላይ ሶፍት ወይ ደግሞ በመጠቀም መሸፈን ይጠበቅብናል ምናልባትም ከነዚህ ሁሉ ሰበቦች አላህ ስብሓን ወተላ ላይ መመካት ያስፈልጋል እነኝህን ሰበቦች ምክንያቶቹን እያደረስን በአላህ ላይ መመካት አላህም ስብሓን ቁርን ውስጥ እንዳለው ል ለዩሲበና ማ ከተበ ለና በል አንቱ የአላ መልእክተኛ ሆይ ነቢ ሙሐመድን ስ ላ ሰለም በና ኢላ ማ ምንም ሊነካን አይችልም አላህ የጻፈብን ሲቀር እንጂ ስለዚህ አላህ ስብሓን ወተላ ጉዳይ የሚያመጣብን ከሆነም ሰብር ማድረግ በአላ ስብሓን ወተላ ቀደር ማመን ይጠበቅብናል አላ ስብሓን ወተላ ይጠብቀን ከዚህ ቫይረስ ኮሮና ለመጠበቅ እንዲሁም ደግሞ ህዝብ እንዳይጎዳ ለማድረግ ሰዑድ አረቢያ በግንባር ቀደምነት ጥንቃቄዎቹን በማድረግና ሰዎችን በማስተማር ትልቅ ስራ ንስርታለች ከዛ ውስጥ ሁለቱን ሐረሞችን መዝጋትና ወይ ደግሞ ሰዎች በቤታቸው ውስጥ እንዲሰግዱ በቤታቸው ውስጥ እንዲቆዩ ማድረግ እንዲሁም ደግሞ ሌሎቹን መስጅዶች ጀምዓና ጁምዓን ማቆም በቤታቸው ውስጥ እንዲቆዩና እንዲሰግዱ ማድረግ ነው ይህም ለጊዜው ይህ ጉዳይ እስኪያልፍ ድረስ ነው እንዲሁም ደግሞ በተለያዩ አይነት መልኩ በቴክስት ሜሴጅ እንዲሁ በሶሻል ሚዲያ በተለያዩ ቋንቋዎች ሰዎችን የማስተማርና ከዚህ በሽታ ራሳቸውን እንዲጠብቁ ማድረግ ስራዎችን ሰርታለች በተጨማሪም ማንኛውም ሰው የመኖሪያ ፍቃድ ያለውም የሌለውም በነጻ ወደ ተለያዩ መንግስት ሆስፒታል በመሄድ የዚህ በሽታ ምልክቶች ሲታዩበት ወይ ደግሞ ሲታመም በነጻ እንዲታከም መንገዱን ከፍታለች ስለዚህም እኛ ማድረግ ያለብን ነገር ምንድን ነው አንዳንድ በጣም ወሳኝ የሆኑ መረጃዎችን በማንበብ ወይ ደግሞ በመከተል ራሳችንን መጠበቅ በአላ ስብን ወተላ ላይ መመካት ይጠበቅብናል አላ ስብን ወተላ በያለንበት ይጠብቀን هذا والله اعلم وصلى الله وسلم وبارك على نبينا محمد وعلى اله وصحبه اجمعين والسلام عليكم ورحمه الله وبركاته